سلام يا يوتيوب channel اچھن بیت سبو چندین ناچو بروک انفو channel تمر لسوال انگدی لے channel اچھن اڈیس یونا چو سبسکرائب مار رگن دار رسو زاری اڈیس ویڈیو یہ لاچو مت اچھا لو زاری ازگا جو لاچو ویڈیو سلے باک اپ پنو انگدی باک اپ مالت مندنو کومتر لائی بزو فائلو چھن انناس کم متعلن بطل آیا گاتا می فائلو چھن والا فوتو لیونی چلال ڈوکمنت لیونی چلال سوفتیر لیونی چلال اوڈیو ویڈیو یتل آیا یوائنت فائلو چھن ناس کم متعلن یسرا ڈوکمنت لیونی چلال بطل آیا گزی یاس کم متنا چو یسر گیلدہ تیمر رکات یتل آیا یو فائلو چھن کم ترا چل لیاس کم متعلن لیونی چلال اننی فائلو چھن One day بونا مکنیال لیت افوی چلال لیم سالی وائرس گفتو کومتارا چلال فائلو چلال لیات افاب بنی چلال بلی لگی زید امو لیلو سووش کومتارا چلال باگات آمیسی نکو لیات افوب بنی چلال انیام بسیت اتوین بطلی ایم مکنیال فائلو چلال لنات افان چلال لن سلزی فائلو چلال کت افو دمو یم امیل سدل اچن زگت انیانو صوفتی روچ بی نوروم یا 100% ارگت انیامونا اچالم سلزی لذی چگر وان نامفتی او مندنو باکاپ پی بالال باکاپ پنگری مندنو اند فائل کمت فاتو وفید وینم بس الامو گیزے کوم ترو لائیال اسکت دمن لکی انشورانس اندام اگباتنو اند فائل باکاپ پالو مالد اینی تایم بای اینی منس بیت افا اندگنا ریستور مار رگی چالال وینم مملسی چالال مارنو سلذی فائلو چا چننو لگیزے باکاپ فترن مناس کمتا چوکونا بمان نیوم مکنیت بیت افو بن ملسن بکل لالو مانگیتن چلالن اندی تیمی لون نوی من نیو کت تا وده ویڈیو انگری باک اپ لے مسرا تیم نت تک ببت اپلیکیشن سوفتویر ازی گای متایوت AOMEI باک اپ پر ستانداردی بالال انگری سی نبب لساسات چلالو AOMEI بلن میازن چلالن قوام قوتن نشلیت تیالنو مسلی ای سوفتویر انگری بکل لالو باک اپ کریت لامار رگ باکاپ کریت یارگن لفائل دمو یون تایم لیوی تفا بکل لالو راسو سوفتویرون تا تگمن لما ملسی میاس چل فری یون سوفتویر نو انگدی این سوفتویر ماغنیت لال چالا چو سووچ یاو با تیلیگرام چانالی لائی بتایی کون لکل لال چوالو بنز آمانس نو سلزی وداد تکا کمونو منگاباو پا مجم مرا اینن اپلیکیشن انکفتو آلن اندم تاو تا ادمنستریتر پرمیشن بازی منگر نو میکافتاو کت تا اون باکاپ پون وده مسرات نو منگا وای مجم مرای من نایو باکاپ پن دیت آرگن انسار آلن نو کدمن دال کوچو باکاپ پا مالت آس کدمن فایلو یال لفایلو لیلا تک اممچ اممائی تفا سووش دیلیت مار رگ اممائی چلوز وائرس اممائی تفاو لیلا بو تا لفایلو ریزرف اندام آس کممت مالت نو اینی تایم بیتا فای فولدر ملسان مانگی سلمی چال اندیت نو باکاپ پا منسار آلن بمجم مرا باکاپ پا میلو لائے کلیک سن نارک اننی مرچ او چا مطال لنال سیستم باکاپ پا می بالا لے ڈیسک باکاپ پا می بالا لے پارتیشن باکاپ پا می بالا لے فائل سنک می بالا لے فائل باکاپ پا می بالا لے لیرو چون بلیلا گیزے مت آب با چوالو لزارے من نایو فائل باکاپ پنو فائل باکاپ پا میلو اپشن یمی تک مو فولڈر اوچن وینم دمو فائل اوچن سپیسیفیکی ہونا فولڈر وینم فائل مرتن باکا پلے میں آزنو سلزی برا ساچن مرچا من فلگو ہون فولڈر لمامرت این یاون فائل باکا پی ملون ان مرتان لن کلک نارر گالن انگری سن کلک کارگن والا مجم مرازی گا تاسک نیم ملال لن تاسک نیم لائی مندن نو لباکا پو سمن ساتو آلن ایہ سم زی گا متحو سم باکا پو مکمت بس سمنو ایہ بتام امپورتانت نگر نو سلزی بتنک لمسالی ای باکا پیالو فولڈر یزاری اسر آمد یزاری امست آمد یزاری آمد وی یزاری اور لیونی چلال بونا مکنی علی تفای چلال یزانگی زی یمان رساون ماستاو سی من چلون این اسم انسات آلن مالت نو لمسالی نیاون باکا پمیازی فلکوت زیگا بچانا لی سم آدیس فولڈر آلن بروکیم فویلال زی فولڈر روست اندم تایوت سوست تیتلی آیو ویڈیو چالو اننی ویڈیو My backup بیئے سم ساتھ والو انان تھا یفل لگا چوتھ نائنت سم مستج چلال لا چوم آلتنو My backup بیئے والو نے
ሲከተል ስም ከሰጠን በኋላ ሁለተኛው ስቴፕ ምንድነው እዚህ ጋር ሁለት ምርጫ ያመጣልናል አድ ፎልደር እና አድ ፋይል ሚላለ አድ ፋይል የሚለውን ምን ተጠቀመው ፎልደር የሌለው ዝም ብሎ የተቀመጠ ፋይል ፎቶ ሊሆን ይችላል ዶክመንት ሊሆን ይችላል ቪዲዮ ኦዲዮ ሊሆን ይችላል ፎልደር ውስጥ ያልተቀመጠ ዝም ብሎ ባዶ ቦታ ላይ የተቀመጠ ፋይል ከሆነ ባካፕ ምንሰራለት አድ ፋይል ሚለውን ነው ምንመርጠው እኔ ግን እዚህ ጋር ያዘጋጀሁት ፎልደር ስለሆነ ቀጥታ አድ ፎልደር የሚለው ላይ ክሊክ አደርጋለሁ ማለት ነው ሲቀጥል ፎልደር ቱ ባካፕ የቱ ጋር ነው ፎልደሩ ያለው ይለናል እዚች ጋር ብራውዝ የምትለው ላይ ክሊክ እናደርጋለን ከጎን አሁን ፎልደሩ ያለው ዴስክቶፕ ላይ ስለሆነ ዴስክቶፕ ላይ ሄዳለሁ እኔ እናንተ ቀጥታ ካስቀመጣችሁበት ቦታ ፎልደሩን ታወጣላችሁ እኔ ባካፕ የምሰራለት ፎልደር እንግዲህ ይሄ ነው ብሩክ ኢንፎ የሚለው ነው ቀጥታ እሱ ላይ ክሊክ አደርግና ቀጥታ ኦፕን እለዋለሁ ማለት ነው ፎልደራችንን ከመረጥን በኋላ ቀጥታ ኦኬ እንለዋለን ከዛ ሲቀጥል እዚህ ጋር ስቴፕ 2 ይልና ምንድነው ባካፑ የቱ ጋር ይቀመጥ የዚህ ፎልደር ባካፕ የቱ ጋር ይቀመጥላችሁ ነው የሚላችሁ እዚህ ላይ ክሊክ እናደርጋለን ለምሳሌ እኔ ማይ ዶክመንት ላይ ዶክመንትስ የሚለው ቦታ ላይ ዶክመንትስ ማለት ፋይል ስንገባ እዚህ ጋር ያለችው ዶክመንትስ የምትለዋ የዶክመንት ማስቀመጫ ነች እዛ ውስጥ ማስቀመጥ ፈለኩ ዶክመንትስ የሚለውን መረጥኩኝ ከዛ ቀጥታ ኦፕን እንለዋለን ስለዚህ ኤ ባካፕ ኤ ፎልደር ባካፑ የሚቀመጠው ዶክመንትስ የሚለው ሎኬሽን ላይ ነው ማለት ነው ቀጣዩ ስቴፕ ቀጥታ ስታርት ባካፕ የሚለው ላይ ክሊክ እናደርጋለን አሁን ብዙ አይቆይም እንደ ፎልደር ውስጥ እንዳለው ፋይል ነው ፋይል ብዙ ፋይል ካለው ብዙ ጂቢ ከሆነ ትንሽ ሊቆይ ይችላል ያለው ፋይል ትንሽ ከሆነ የያዘው ስፔስ ትንሽ ከሆነ በሰከንዶች ውስጥ ሊያልቅ ይችላል እንደምታዩት 15% 45 68 ይያለ በፍጥነት ይጨርስልናል ማለት ነው አሁን እንደምታዩት አልቋል ቀጥታ 100% ሲል ፊኒሽ እንለዋለን ከዛ በኋላ አፕሊኬሽናችንን መዝጋት እንችላለን እንግዲህ ባካፓችን ይቀመጣል በዚህ መንገድ ማለት ነው አሁን እስቲ ቼክ እናርግ ዶክመንትስ ሚለው ቦታ ላይ እንግባና እንግዲህ ዶክመንትስ ሚለው ቦታ ላይ ስንገባ እንደምታዩት ማይ ባካፕ የሚል ተቀምጧል እዚህ ጋር ስንከፍተው ፎልደሩን ማይ ባካፕ የሚል አለ ይሄን ስንከፍተው ኖርማል ፋይል አይደለም አይከፍትልንም ቫይረሶች አያጠቁትም በምንም ምክንያት ሊጠፋ አይችልም ሆም ብለን ካላጠፋ ነው በስተቀር ማለት ነው ይሄንን በፍላሽ ወይንም በፈለግነው አይነት አማራጭ መያዝ እንችላለን እዚህ ጋር እንደምታዩት ኖርማሉ ፎልደር ተቀምጧል እዛ ማይ ዶክመንት ስንገባ ደግሞ የፎልደራችን ባካፕ ተቀምጧል ማለት ነው እንግዲህ ከዚህ በኋላ ኤ ፎልደር ብሩክ ኢንፎ የሚለው ፎልደር ኤኒ ታይም ባይ ኤኒ ሚንስ ቢጠፋ ባካፓችንን ተጠቅመን ፎልደሩን መመለስ እንችላለን ስለዚህ ሴፍ ነው ምናስቀምጠው ፋይል ባካፕ አለው ማለት ሴፍ ነው ኤኒ ታይም ቢጠፋ መመለስ ይቻላል ይሄ ፎልደር የዛሬ 10 አመት ቢጠፋ ኮምፒውተሩ እስካለ ድረስ ባካፑን ተጠቅመን መመለስ እንችላለን እንግዲህ እዚህ ጋር አስቀምጠነው ባካፕ ይሄ ኮምፒውተር ቢበላሽብኝ ቢጠፋብኝ ብላችሁ ፈሩ ከሆነ እዚህ ጋር ማይ ባካፕ የሚለውን እቺን ፋይል በፍላሽ ወይንም በሲዲ በፈለግነው ነገር መያዝ እንችላለን ማለት ነው ስለዚህ ባካፕ በዚህ መንገድ ነው ምንሰራው ቀጣዩ ስቴፕ የምናየው ይሄ ፎልደር የጠፋ ቀን ወይንም ባካፕ የሰራንለት ፎልደር ወይም ፋይል የጠፋ ቀን እንዴት ነው የሚመለሰው ባካፕ ካለው እንግዲህ የጠፋ ፋይል መመለስ ይቻላል ብለናል ስለዚህ እንዴት ነው የሚመለሰው ሚለውን ነው እናየው ለምሳሌ እዚህ ጋር ብሩክ ኢንፎ የሚል አለ ይሄን ፎልደር ዲሌት አረኩት የሆነ ቀን ጠፋ እንበልና እኔ ዲሌት አረኩት እንዴት አድርገን ነው የምንመልሰው ቀጥታ ወደ ሶፍትዌራችን እንሄዳለን አውሚ ባካፕ ስታንዳርድ ትባላለች የስ እንለዋለን አፕሊኬሽናችንን ከከፈትን በኋላ ምን እናደርጋለን ሪስቶር የሚለው ላይ እንገባለን ሪስቶር የሚለውን ስንከፍት እዚህ ጋር እንደምታዩት ከዚህ በፊት የሰራዋቸውን ያመጣልኛል ከዚህ በፊት ባካፑን ስሰራ ካስታወሳችሁ ስሙን ማይ ባካፕ ነው ያልኩት ስለዚህ ቀጥታ ባካፕ የሰራችሁበትን ስም ያመጣላችኋል እሱን ትመርጣላችሁ ሲቀጥል ኔክስት ትሉታላችሁ እዚህ ጋር ካላመጣላችሁ ስሙን እዚህ ጋር ፓዝ የሚለውን መርጣችሁ ከዛ በኋላ ካስቀመጣችሁበት ቦታ ማውጣት ይችላልላችሁ ነው ዶክመንት ውስጥ ነው ያስቀመጥኩት እንደምታዩት ማይ ባካፕ የሚል ፎልደር አለ እሱን ከፍቶ እዚህ ጋር ማይ ባካፕ የምትለው ፋይል አለች ከዚህ ጋርም ቀጥታ መምረጥ እንችላለን በፍላሽ ከሆነ ያዛችሁት በተመሳሳይ ከፍላሹ ላይ ትከፍቱታላችሁ ከከፈታችሁ በኋላ ቀጥታ እዚህ ጋር እንደምታዩት ፉል ባካፕ ይላል እንነካውና
next እንላለን አሁን እቺን ያመጣልናል image information ይላል ቀጥታ እዚህ ጋ ሲ የምትለዋን ማርክ እናረጋታለን ሳጥኗ ላይ ማርክ አርገና ስንጨርስ next እንለዋለን ከዛ በኋላ ሁለት ምርጫ ያመጣልናል restore to original location ይላል ይሄ ፋይሉ የነበረበት ቦታ ወይንም ብሩክ ኢንፎ የሚለው ፎልደር የነበረበት ቦታ ላይ መልሰን እናስቀምጣው ነው የሚለው እንደ ሁለተኛ አማራጭ ደግሞ restore to a new location ይላል ይሄ ደግሞ ሌላ ምን ፈልግበት ቦታ ላይ አዲስ ቦታ ላይ እናስቀምጣው ቦታ እንምረጥ ነው የሚለው እኛ በፊት አስቀምጠን የነበረው እንደምታስታውሱ ዴስክቶፕ ላይ ነው ስለዚህ ዛው ላይ መልሰልን restore to original location እንለዋለን ከዛ በኋላ start restore የሚለው ላይ ክሊክ እናደርጋለን 100% ጨርሷል እዚህ ጋር እንደምታዩት the operation has been completed successfully ብሏል ቀጥታ finish የምትለው ላይ ክሊክ እናደርጋለን አለቀ ይሄንን መስጋት እንችላለን አፕሊኬሽኑን እንግዲህ brook info የሚለው ፎልደር እዚህ ጋር እንደምታዩት ተመልሶልናል አያችሁት brook info የሚለው ፎልደር እዚህ ጋር መጥቶ ተቀምጦልናል ንክፈተው እንደምታዩት ሶስቱ ፎልደሮች ወይንም ሶስቱ ቪዲዮዎች እዚህ ጋር ተቀምጧል ስለዚህ ፋይሎቻችንን በዚህ መንገድ ባካፕ በመያዝ በቀላሉ ፋይሎቻችንን ሴፍ በሆነ አቀማመጥ ማኖር እንችላለን ማለት ነው እንግዲህ ይሄን ቪዲዮ ከወደዳችሁት ላይክ አድርጉ ሐሳብ አስተያየት ካላችሁ ኮሜንት ላይ ጻፉልን ለቻናላችን አዲስ ሆናችሁ ሰብስክራይብ ማድረግ እንዳትረሱ ይሄ ቪዲዮ ለሌሎች ሰዎች እንዲደርስ ሼር አድርጉልን ስለተመለከታችሁ እናመሰግናለን ቻው